الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على المبعوث رحمة للعالمين، نبينا وحبيبنا وقدوتنا وقرة أعيننا محمد صلى الله عليه وعلى آله وصحبه والتابعين. أما بعد، ودنا يتكبرات شوتا ملكات وشاتشنا. السلام عليكم ورحمة الله وبركاته. ይህ በየሳምንቱ ከአፍሪካ ቲቪ በቀጥታ ስርጭት የሚተላለፍላችሁ ጥያቄና መልስ የተሰኘ ፕሮግራማችን ነው። ኢንሻአላህ የአላህ ሱብሓነሁ ወተዓላ ፍቃድ ሆኖ ሳምንት ደርሶ ዛሬም ተገናኝተናል። ለወደፊት ብዙ ጊዜ ኢንሻአላህ እንደምንገናኝ ተስፋ እናደርጋለን። ዛሬ ብዙ ጥያቄዎችን ይዤ ቀርቤያለሁ። እናንተም ለነዚህ ጥያቄዎች ሁሉ ማለት ይቻላል ጥያቄ መልሶችን አቅርባችሁ እንደተዘጋጃችሁ ሙሉ ተስፋ አለኝ። እንግዲህ ባለፈው ሳምንት የተጠየቁ ብዙ ጥያቄዎችና ምላሽ ያገኙ ጥያቄዎች አሉ። እነዚያን ጥያቄዎች በተቻለ መጠን እየዘረዘርን የተለመደውን ተሳትፏችሁን እንጠብቃለን። ከመጀመሪያው ጥያቄ እንጀምር። የመጀመሪያው ጥያቄ በመጀመሪያ ጊዜ ወደ ሀበሻ አገር እንደተሰደዱ ታሪክ የዘገበላቸው ሰሃባ ማን ነው የሚል ነው። በትክክል ተመልሷል። ምርጫ ነበረው ጥያቄው። ሀ ጃዕፈር ኢብኑ አቢ ጣሊብ፣ ለ ዑስማን ኢብኑ አፋን፣ ሀመሩሃ አብዱራህማን ኢብኑ አውፍ፣ መ አቡ ሰለማ። ከነዚህ ከአራቱ ሰሃባዎች ወደ ሀበሻ አገር በመጀመሪያ ጊዜ እንደተሰደዱ ታሪክ የዘገበላቸው ሰሃባ የትኛው ነው ወይም ማን ናቸው የሚል ነው። እንግዲህ እነዚህ አራቱ ሰሃባዎች በአጠቃላይ ወደ ሀበሻ አገር እንደተሰደዱ ታሪክ ጽፎላቸዋል። ወደ ሀበሻ አገር ተሰደው ሀበሻን አይቷታል። ነገር ግን ዋናው ጥያቄ ምንድን ነው? ከነዚህ ከአራቱ ታላላቅ ሰሃባዎች በመጀመሪያ ጊዜ ወደ ሀበሻ አገር የሄዱ ወይም የሀበሻን አገር በመጀመሪያ ጊዜ የረገጧት ማን ነው የሚል ነው። በትክክል የተመለሰ ጥያቄ ነው። እነሱም ዑስማን ኢብኑ አፋን ናቸው። አላህ ሱብሓነሁ ወተዓላ መልካም ስራቸውን ይወደድላቸውና ዑስማን ኢብኑ አፋን ትልቅ ባለውለታ ናቸው። ለዚህ ማለት ነው በመጀመሪያ ጊዜ ወደ ሀበሻ ከተሰደዱት እንደውም ከተሰደዱ ሰዎች የመጀመሪያው ሰው እነሱ ናቸው። ከባለቤታቸው ከሩቅያ ጋር ተሰደው ነበረ በታሪክ እንደተዘገበው ማለት ነው። እና ከነዚህ ከአራቱ ተላላቅ ሰሃባዎች በመጀመሪያ ጊዜ የሀበሻን አገር የረገጠው ዑስማን ኢብኑ አፋን እና የነቢዩ ሰለላሁ ዐለይሂ ወሰለም ሴት ልጅ የሆነችው የዑስማን ኢብኑ አፋን ባለቤት ሩቅያ ቢንት መሐመድ ረዲየላሁ ዐንሃ እሷ ናት ማለት ነው። እነዚህ ሁለቶቹ በመጀመሪያ ጊዜ ሀበሻን ከረገጡት የመጀመሪያዎቹ ሰዎች ናቸው ማለት ነው። እሺ፣ ወደ ሌላኛው ጥያቄ እንለፍ። የሌላኛው ጥያቄ ወደ ሀበሻ አገር የተሰደዱ ሰዎችን ለማስመለስ በቁረይሾች በኩል ተልከው የነበሩ ሰዎች እነማን ናቸው የሚል ነው። ይህም በትክክል ተመልሷል። እንግዲህ ሰሃባዎች ረዲየላሁ ዐለይሂም ብዙ ናቸው ማለት እንችላለን። ወደ ሀበሻ አገር ተሰደው ነበር። እነዚህ ሰዎች በመካ ውስጥ በነበሩበት ሰዓት ውስጥ ብዙ ጭቆናና ብዙ በደል ደርሶባቸው ነበር። ያንን በደል ስላልቻሉ፣ ያንን ጭቆና መሸከም ስላልቻሉ ፍትሃዊ ነው ብለው ወደ የሚያምኑ ባለስልጣን ወይም ደግሞ ፍትሃዊ ነው ብለው ወደሚያምኑ ምድር መሰደድ የነሱ የመጨረሻ ምርጫቸው ነበር። ስለዚህ በዚህ ዓለም ላይ ፈትሸው በጊዜው እንደ አጠቃላይ በዓለም ላይ በፍትህ የሚታወቁት ነጃሽ ረህመቱላሂ ዐለይሂ ስለሆኑ ነቢዩ ሰለላሁ ዐለይሂ ወሰለም ወደዚህ አገር ወይም ወደ ሀበሻ አገር እንዲሰደዱ አመላከታቸውና በነሱ ንግግር ከአላህ ስብሓነሁ ወተዓላ ዘንድ በመጣላቸው ዋሂ ማለት ነው ብዙ ሰሓባዎች ከ80 በላይ የሚሆኑ ሰሓባዎች ወደ ሀበሻ አገር ተሰደው ነበር። እነዚህን ሰሓባዎች ለማስመለስ ብዙ ጥረት ተደርጎ ነበር። የተለያዩ ሀዲያዎችን በመላክ የተለያዩ የበለጠ ይናገራሉ፣ ሰዎችን ማሳመን ይችላሉ የተባሉ ሰዎችን በመላክ እነሱን ለማስመለስና ወደ ነበሩበት ስቃይ ለማስገባት ብዙ ጥረት ተደርጎ ነበር። ከተላኩ ሰዎች አንደኛ ሰሓቢ አምር ብን አልዓስ ነው። በጊዜው ሰሓቢ አልነበረም። አምር ብን አልዓስ የሚባል ነው። ሌላኛው ደግሞ አብዱላህ ኢብኑ አቢ ረቢዓ የሚባል ወይም አብዱላህ ኢብኑ ኡመያ በመባል የሚታወቀው ነው። እነዚህ ሁለቱ ሰዎች ናቸው ወደ ሀበሻ አገር በመሄድ በዛ ሀገር የነበሩ ሰሃባዎችን ለማስመለስ የተላኩት ማለት ነው። ነገር ግን ወደዛ ሀገር ከመጡ በኋላ ያለው ክስተት እነዚህ ሰዎች ወደ ሀበሻ ሀገር እንደተሰደዱ ከተነገራቸው በኋላ ነጃሺ ረሂመሁላህ ይህንን ነገር ለማረጋገጥ ሰዎችን አስጠርተው ነበር፣ ሰሃባዎችን ማለት ነው።
እነሱ የሚሉትን ነገር ከሰሙ በኋላ እነዚህኞችም ደግሞ የሚሉትን ከሰሙ በኋላ እነዚህኞቹ ከጭቆና ሸሽተው ከበደል ሸሽተው ወደ ሀበሻ ሀገር የመጡ ሰዎች እውነት ላይ መሆናቸውን አረጋግጦ እነዚህን ሰዎች ፈጽሞ አልሰጣችሁም በማለት እንደውም ያ ነገር ወደ ምን አነሳሳው? በእነዚህ ሰዎች መልእክት ወይም በእስልምና መልእክት እንዲያምን እንዲያረጋግጥ እንዲቀበል አነሳስቶታል ማለት ነው። እነዚህ ሁለቶቹ ሰዎች ናቸው በመጀመሪያ ጊዜ ተልከው የነበሩት። በኋላ መጨረሻ ላይ ሁለቱም ሙስሊም ሆነው ከተላላቅ ሰሃባዎች የሚመደቡ ናቸው። እሺ፣ ሌላኛው ደግሞ ጣሃራ የሚፈጸምበት ውሃ ምን ተብሎ ይጠራል? ጣሃራ የሚፈጸምበት ውሃ ምን ተብሎ ይጠራል? ሀ ማኡን ጣሁር ይባላል፣ ለ ማኡን ጣሂር፣ ሐምሮሃ ማኡን ነጂስ፣ መ መርስ የለውም። እነዚህ ምርጫዎች ነበሩ። እሺ፣ ሰዎችን ማጽዳት የሚችል ወይም ደግሞ ሸሪዓዊ ለሆነ ጽዳት የሚያበቃ ውሃ ዊትኛው ውሃ ነው የሚለውን ነው። ዑለማዎች ወይም ፉቅሃዎች ውሃን በሶስት ይከፍላሉ። አንደኛ ማኡን ጣሁር ይላሉ። ጣሃራ ለራሱም ጣሃራ ነው፣ ወሙጣሂሩ ሊገይሪሂ ሌላውንም አካል ደግሞ ያጸዳል፣ ሸሪዓዊ የሆነ ጽዳት ማለት ነው። ሌላውኛው ደግሞ ለራሱ ጣሃራ ነው፣ ላኪነሁ ገይሩ ሙጣሂሪ ሊገይሪሂ ነገር ግን ከሱ በቀር ያለውን ሌላን አካል ማጽዳት አይችልም። ሌላኛው ሶስተኛው ደግሞ ማኡን ነጂስ ነጃሳ የሆነ ምንም ለራሱም ያልጸዳ ሌላውንም አካል ሸሪዓዊ የሆነ ጽዳት ማጽዳት የማይችል ውሃ ነው ማለት ነው። እሺ፣ ማኡን ጣሁር ነው እዚህ ጋር ምላሹ ማለት ነው። ጣሃራ የሚፈጸምበት ወይም ጣሃራችንን የምንፈጽምበት የውሃ አይነት የትኛው ነው የሚል ጥያቄ ነው። ማኡን ጣሁር ለራሱም ጽዳት ያለው ማለትም ጣሃራ የሆነ ሌላውንም አካል ደግሞ ሸሪዓዊ የሆነን ጣሃራ ማድረግ የሚችል እነሱን ማጽዳት የሚችል ውሃ ማኡን ጣሁር በመባል ይታወቃል። ይሄ ለሁላችንም ግልጽ ሊሆን ይገባል ማለት ነው። ለምሳሌ ማኡን ጣሁር ብንል አላህ ሱብሓነሁ ወተዓላ ከላይ ያወረደልን ወይም ያዘነበልን ውሃ ማኡን ጣሁር ይባላል። ወአንዘልና ሚነ ሰማኢ ማኡን ጣሁራ ኢላ አላህ ሱብሓነሁ ወተዓላ እኛ ከላይ ላያችሁ ጣሁር የሆነን ለራሱም የጸዳ ሌላውንም አካል ማጽዳት የሚችልን ውሃ አወረድንላችሁ ይላል። ከውስጥም ደግሞ ከመሬት ውስጥም አላህ ሱብሓነሁ ወተዓላ የሚያወጣቸው ውሃዎች እነዚሁ ጣሃራ የሆኑ ናቸው። ወከዛሊክ በርድ ማኡን ሰልጅ እነዚህ ጣሃራ እንደሆኑ ነቢዩ ሰለላሁ ዐለይሂ ወሰለም ሰሂህ በሆነ ሐዲታቸው ውስጥ ገልጸዋል ማለት ነው። ሌላኛው ደግሞ ጣሂር ያልነው ነው ራሱን ማጽዳት ይችላል፣ ራሱ ይጸዳል፣ ነገር ግን ሌላን አካል ማጽዳት የማይችል ነው። እስኪ ዝርዝሩን እንመለስበታለን። ስልክ መስመር ላይ አለ። ሰላም አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። እሺ፣ ጥያቄ ደግሞ ከምት ልጀምር? ኸይር። እሺ፣ እህታችን ፋቲሃ። ሳምንቱ ነቢያችን ሰለላሁ ዐለይሂ ወሰለም ልትጎዳ ምግብ ላይ መጀመረችው የሁዳዊ ዘይነብ አልሐሪስ ዘይነብ ብንት አልአይ ዘይነብ ማን? ብዙም አልሰማኝም። ዘይነብ ቢንት አልሐሪፍ በትክክል ተመለሰዋል። እህታችን ፋኪሃ ጀዛኪላ ኸይር። ሁለተኛው ደግሞ የምዕራፍ ቁርአን ባሊፍ ጀምር በያ የሚያልቅ። እሺ፣ በፊደል ባሊፍ ጀምራል በያ ነው የሚያው ያልከው ጥያቄ ዘይልኛ አንተ። እሺ፣ በአሊፍ ይጀምራል በያ ነው የሚያልቀው። ይሄ አዲስ ጥያቄ ነው። አዲስ ጥያቄ ደግሞ ሳምፕል ይቆል ተመለሰም። እሺ፣ ምላሹ ምንድነው? ሱረቱ አልአራፍ። ሱረቱ አልአራፍ። ሱረቱ አራፍ። ሱረቱ አልአራፍ በምን ጀመረ? በአሊፍ ጀምሮ ይጨርሳል። አሊፍ ብሎ ይጀምራል፣ ጨረሳ ደግሞ የስጅዱን ብሎ ይጨርሳል። የስጅዱን ብሎ በምን የሚጨርሰው? በኑን ኸይር። እሺ፣ ጥያቄው ይህ አይደለም። እህታችን አልተመለሰም። ኢንሻአላህ ያንኛው ጥያቄ በፊደላቶች የሚጀምሩ ሱራዎች ወይም ምዕራፎች ብዙ ናቸው። በፊደላቶች ከሚጀምሩ ምዕራፎች የመጀመሪያውና የመጨረሻውን ጥቀሽ የሚል ነበር። እሺ፣ ሌላ የዛሬ አንድ ቁጥር ስንት?
قطر عند عند ሶስት እሺ ከአንደኛው ቁጥር እንጀምር በስድስተኛው አመተ ሂጅራ ነብዩ ሰለላሁ ዐለይሂ ወሰለም ዑምራ ለማድረግ ወጥተው ሳያደርጉ ታገደው ተመለሰዋል ያ ዑምራ ምን በመባል ይታወቃል ሂጅራ በስድስተኛው አመተ ሂጅራ ነብዩ ሰለላሁ ዐለይሂ ወሰለም ዑምራ ለማድረግ ተነስተው በመንገድ ላይ ታገደው ሳያደርጉ ተመለሰዋል ያ ሳያደርጉት የተመለሱት ዑምራ ምን ተብሎ ይጠራል? ለፈኝ እሺ ወደ ሶስተኛው ቁጥር እንምጣ አንድ ሰው ሀጃውን በሚወጣ ጊዜ ማለትም እሽንቱን በሚሸና ጊዜ በዛ ሰዓት ላይ ማድረግ የሌለባቸውን ሶስት ነገራቶች ሸሪዓ የከለከላቸውን ሶስት ነገራቶችን ጥቀሺ እኛ ማውራት አይቻልም ማውራት አይቻለም ለተኛው ወደ ቂብላ መዞር አይቻለም ወደ ቂብላ መዞር አይቻለም ሶስተኛ አውራት ማይታይበት ቦታ እሺ መራቅ አለበት በሰዎች ፊት ለፊት መሆን የለበትም የሚል ነው በትክክል ተመለሷል እህታችን ፋኪያ ለተሳትፎሽ ከልብ አመሰግናለሁ ምናልባት አስተያየት በፕሮግራሙ ላይ ካለሽ ወላሂ ፕሮግራማችን ደስ ይላል ማሻአላ ተባረከ ተብለ የተለወጥንበት አልሐምዱሊላህ ረቢል ዓለሚን አላህ ይጠብቃችሁ በዚህ ይቀጥሉልን ኢንሻአላህ አላህ ይረዳችሁ السلام عليكم ورحمه الله وبركاته وعليكم السلام ورحمه الله وبركاته جزاك الله خير الله سبحانه وتعالى جزا شن يكفلش تاتشن فاكهه لا تصادفوش كلبنا مسجنالن ليلى سلك بسم الله لله مسلن السلام عليكم ورحمه الله وبركاته شي سلكو يتقرط يمسلنال شي ود زرزر طياقيوچاچن نمطا طاهر اميل وها لا ينبر يعقوب نو طاهر اميل وها لراسو يصدى نو نغرغن ሌላውን አካል ማጽዳት የማይችል ውሃ ማለት ነው ምክንያቱም በጣሃራ ነገር የተቀየረ ሊሆን ይችላል ለምሳሌ የሻይ ውሃ ማጽዳት አይችልም እና የመሳሰሉ የውሃ አይነቶች ላይጸዱ ይችላሉ ምክንያቱም ወደ ሌላ ነገር ከተቀየሩ በኋላ ማለት ነው حتى ጣሃራ በሆኑ ነገራቶች እንኳን ቢቀየሩ ስማቸው ከተቀየረ ጣሂር ይሆናሉ እንጂ ጣሁር ሊሆኑ አይችሉም ለራሳቸው ይጸዱ ነገር ግን ሌላውን አካል ማጽዳት የማይችሉ የውሃ አይነቶች ጣሂር ተብሎ ይጠራል ፉቃሆች ዘንዳ ስልክ መስመላለ ሄሎ السلام عليكم ورحمه الله وبركاته وعليكم السلام ورحمه الله وبركاته خير رحتاتችን ዛህራ ጥያቄ ቁጥር ቁጥር 1 ቁጥር 1 3 ተመለሳል አፍዋን አምስት እሺ ከአንደኛው ቁጥር ጥያቄን ጀምር በስድስተኛው አመተ ሂጅራ ነብዩ ሰለላሁ ዐለይሂ ወሰለም ዑምራ ለማድረግ ወጥተው ሳያደርጉ ታገደው ተመለሰዋል ያ ሳያደርጉት የተመለሱ ዑምራ ምን ተብሎ ይጠራል አላፋል خير شيء ወደ አምስተኛው ንምጣና ከቤት ሲወጣ የሚባለውን ذکر ተቀሺ بسم الله توكلت لا ولا حول ولا قوه الا بالله خير بتككل تملسوا لهتاچن جزاك الله خير هتاچن زهرا لا تصادفوش كلبنا مسجنالن منالبات ببرنامج لا استعاد كلش لا والله من مستعدين ما شاء الله بذيك تقول الله يتمر لاچو خير خير جزاك الله خير هتاچن امين بارك الله فيك سلام ليلى سلك بسم الله يلا السلام عليكم ورحمه الله وبركاته وعليكم السلام ورحمه الله وبركاته اشي خير وندماتن كي طياقي اها طياقي طيق قطر 7 اشي 7 ايوه 7 انا 2 10 7 10 اشي ከ7ኛው ቁጥር እንጀምር የ7ኛው ቁጥር ጥያቄ الاربعين النووية ويم الاربعون النووية بمبال يمتتاوكوون مصحف يهزقادوت ويم مصحفات ماناتشاو يميلنو ها ابن رجب لا ابن كثير همرها ابو الذكرية النووي ما ابن كثير ابن كثير ابن كثير بتككل على تملسم وندم عبد الله من البات سي ثلاثهنيا مكره مرجعوا لرجملم ها ابن رجب لا ابن كثير حمرها ابو زكريا النووي ما ابن حجر من ها ابن
ابن من؟ ابن رجب. ابن رجب اهنم يهولتنياو مكرا التساكم ሶስተኛውን አይቻለም እሺ ወደ ሌላኛው ቁጥር ጥያቄ እንምጣና እነዚያ በጉዞ ላይ ይያሉ ዋሻው ተዘግቶባቸው በተገበሩት ስራቸው አላህ Subhanahu Wa Ta'ala ያዳናቸው ሰዎች ሶስት አላህን Subhanahu Wa Ta'ala ያመለኩበት ተግባር ነበር ቢያንስ ያንደኛውን ተግባር ጥቀስ ምን አወቀና ረፈተለብ ጆኑ በዋሻው ውስጥ የነበሩ ዋሻ የተዘጋባቸው ሶስቱ ሰዎች ማለት ነው አይዋ እሺ ከነሱ ተግባራቸው አሃ አንደኛው ዚና ስራ ለንቆርጦ የይፈ እሺ ዚና ተመሻሽቶለት ሳይፈጸም የተወ ለአላህ ፍራቻ ብሎ ሁለተኛም ተቆ ምን ሀቅ እሺ እህ خير بيانس عندنا يتطيقوا لتصادفوا كلب انا مسجنا لنا وندماچن عبد الله جزاك الله خير من البات بروجرام لاي استايت كاله بتام ده الله الله تشوا بروجرام من استايت ودمنا امين خير جزاك الله خير لتصادفوا كلب انا مسجنا لنا وندم عبد الله ليلى سلك بس بالله هلا السلام عليكم ورحمه الله وبركاته وعليكم السلام ورحمه الله اشي وندم ابرار كايثيوبيا ايش تياكي قطر عند قطر عند اشي قطر اكثر قطر عصر اشي كأندنياو نجمر بسدستنياو آمت الهجرة نبيو صلى الله عليه وسلم عمره لما درقو وطو تاقدو سايدرقو تملسوال يا سايدرقو تيتملسو عمره من تبلو يتقرال هديبية عمرة الهديبية بتككل تملسوال واندما اتشن عبرار اشي عصرنياو قطر تياكي النزياء بقزولاي ايالو واشاو تزاقتو باتشو بتقبروت وين بسروت سراتشو الله يعداناتشو سووشن بيانس ياندنياتشون ملكام سرات كاسيلال يا بسم الله يا عميو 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 بي በሌላ ጊዜ ዙም እንዲሰራ ጠይቋት ነበር ለዛ ካደኛቸውን ቀረች አሃ ለአላህ Subhanahu Wa Ta'ala ፍራቻ ብሎ ሸግራት ያ ከዚህ ተጠይቶ የነበሩ ነገር ፈጽሟለና አንድ ብር አያግራትም ያለችው ተስማሉ በትክክል ተመልሷል ወንድማችን አብራር جزاك الله خير ምናልባት በፕሮግራሙ ላይ ያለ አስተያየት ካለ አቶ ሰዓቱ ቢረዝብልን ሰዓታም ይያጠረብልን እሱ ቢረዝብልን خير جزاك الله خير بارك الله فيك لتصافو كلبنا مسكنالنا ወንድም አብራር ሰላም عليكم السلام ورحمه الله وبركاته لا تصفوا كلبنا مسكنا لنا وندماچنا ابرار كايتوبيا ليلى سلك هونم الله يالينا الو السلام عليكم ورحمه الله وبركاته هاتاچن سميره السلام ورحمه الله وبركاته خير تياكي سدنا 9 تياكي 6 النازر 6 እና 9 እሺ ስድስተኛው ቁጥር ጥያቄ ቃላት ነው ይሄንን ቃል የተናገሩት ማን ነው ማነው ያሉት ገንዘብ ምንኛ የከፋ ጓደኛ ነው ካልተለየ ህንጂ አይጠቅምህም ይሄንን ያሉት ማን ናቸው ሀ ሐሰን ኢብኑ ሳቢት ለ ዑመር ኢብኑ الخطاب حمروها حسن البصري ما ابن الجوزي ابن الجوزي በትክክል አልተመለሰም እሺ የሁለተኛው ሙከራ ምናልባት حسن البصري بتككل تملسوا الله تاتشن جزاك الله خير لا تصادفوش كلبنا مسجنالن ليلى يقرشال مثلا اشي ليلى ي 90ኛው قطر طياقي نو نبيو صلى الله عليه وسلم لسوج كله اند تلاكو قراناوي مراجعوچن تقاشي عند مراجعم يتشال ايه
خير إن شاء الله. هنا وما أرسلناك إلا رحمة للعالمين. بتك كل تمل السؤال هتاجن سميرة. جزاك الله خير. لا تسافوش كل بنا مسجنا لنا من البات ببرنامج ولا أستعد كلش. خير هتاجن سميرة سلك وايد تقرر تهي مسلنا لنا. جزاك الله خير كل بنا مسجنا لنا ليلى سلك مسمى الله. إلى السلام عليكم ورحمة الله وبركاته. الشيء سلك وايد تقرر تهي مسلنا لنا. ወደ ዝርዝር ጥያቄዎቻችን እንመለስና ውሃዎችን በሶስት ከፍለን ነበር። ሌላኛው ማኡን ነጂስ የሚባል ነው። ይሄ እንግዲህ በሶስት ነገራቶች የተቀየረ ነው። ከለር ሊሆን ይችላል ወይም ደግሞ በጥፍጥና ወይም በጣዕም ሊሆን ይችላል ወይም ደግሞ በሽታ ሊሆን ይችላል። በእነዚህ በሶስቱ ከሶስቱ ነገራቶች ባንዱ የተቀየረ ውሃ ነጃሳ ነው ማለት ነው። እሺ ወደ ሌላው እንምጣ። ምናልባት ውሃ ብዙ ከሆነ ነው ነገር ግን ነጃሳ ወርቆበት ነጃሳ የቀየረው ውሃ በአጠቃላይ ማለት ነው ከለሩን ወይም ደግሞ ጣዕሙን ወይም ደግሞ ሽታውን ቀይሮ ከሆነ ነጃሳ እንደሚሆን ነው ዑለማዎች የሚናገሩት። እነዚህ ሶስቱ ነገራቶች የአንድን ውሃ ነጃሳ መሆኑና አለመሆኑን የሚያረጋግጡ ነገራቶች ናቸው። ነገር ግን እዚህ ጋር ውሃው ምን ያክል መሆን አለበት ምን ያክል መሆን አለበት መጠኑ ሚለው ላይ የተለያዩ ዑለማዎች ቢኖሩም ማለት ነው። እሺ ሌላኛው ደግሞ ወደ አምስተኛው ወደ ስድስተኛው ጥያቄ ላይ ደርሰናል። የስድስተኛው ቁጥር ጥያቄ ከተመለሱ ጥያቄዎች አንዱ ነው። አፍዋን የስድስተኛው ቁጥር ጥያቄ አልተመለሰም። የሰባተኛው ቁጥር ጥያቄ ነው። ስድስተኛው እንግዲህ ማን ይመልስ ይያለ ነው። የሰባተኛው ቁጥር ጥያቄ ምን ይላል? ይሄንን ቃል የተናገሩት ማን ነው? ከሰዎች ሁሉ የበለጠ ጠማማ ሰው ብሎ ማለት በመጨረሻው ጉዞ ላይ ወደ ቤቱ ደርሶ የጠመመ ሰው ነው። ይሄንን ቃል የተናገሩት ማን ነው? ቃሉ በአረበኛ ነበር ትርጉም ነው። ቃሉ ምንድነው የሚለው? اغبى الناس من ضل في اخر سفره وقد قارب المنزل ሚል ቃል ነው። የመጨረሻ ማህይም ሰው ብሎ ማለት ወደ በጉዞ ላይ ወደ ቤቱ ከተቀረበ በኋላ ከመንገዱ የጠፋ ሰው ነው። መጭ የመጨረሻ ማህይም ሰው ብሎ ማለት የዚህ አይነት ሰው ነው። ይሄንን ንግግር የተናገሩት ማን ነው የሚል ነው ምርጫ ነበረው። ابن تيميه لا ابن كثير حمروها ابن القيم ما ابن الجوزي نزي كنزي تلالاق علماءوچ ما نو ايهنن قال يتناغروت يميل نبر بتككل تملسوال ابن القيم نبر يتناغروت ان شاء الله تزورون نملسبت عالم ودنا يتكبراچو تملكاتوچاچين يتكتاتلاچو يمتگنيوت كافريكا تي في بقطتا سرچت يميتلالفلاچون طياقينا ملس يتسنيام پروگراماچن نو كافتا قويتا بوحالا تملسن نمطالن ساتركو طبقون ملكام قويتا ኢማን ትልቅ ሀብት ነው። ትልቅ ሀብት ሊያመልጥህ አይገባም። ትልቅ ኒዕማ ነው። የኒዕማው ተቋዳሽ ለመሆን መጣር ይኖርብሃል። ኢማን ሲደክም የመጀመሪያ ሰላቱ ወሰላም ሰደቃን በተመለከተ ሲናገሩ ሌላው ቀርቷል ለሚስትህ እንኳን የምታጎርሰው ጉርሻ እንደ ሰደቃ ይቆጠርልሃል። የሰለጠን ማህበረሰቦች ተብለው ያለፉ በሙሉ ታሪካቸውን ስንመለከት ከሴት ጋራ ያለው ህይወታቸው አካሏ ላይ ሰውነቷ ላይ ንቅሳት ወይም ውቅራት የሚባል ነገር መጠቀምም አይፈቀድላትም። ምንድነው ለዮራ በባይ ፈጣ? ለምንድነው በበሽታ ደም የተለከፈሽ? ለምንድነው የወሊድ ደም ከኔ እንዲወጣ ያደረገው? ብለሽ አላህን እንዳታማ። ይህ ፕሮግራም በእነዚህ ሰዓታት ይቀርብላችኋል።
بين السفور وبينك حجب الفخار. بسم الله الرحمن الرحيم ودنا يتكبراتشو تملكاتوچاچن كافتا قويتا بوحالا تملسن متنال يي سباتنياو قطر طياقي زرزر لاي نبرن اغبى الناس من ضل في اخر سفره وقد قارب المنزل የመጨረሻ ማህየም ሰው ብሎ ማለት ወደ ቤቱ ቅርቡ ሳለ በጉዞ ውስጥ መንገዱን የሳተ ሰው ነው ያሉት ማናቸው የሚል ነው በትክክል ተመለሷል ኢብኑ አልቀይም በመባል የሚታወቁ ታላቅ ዓሊም ናቸው እንዲሁም ጥበበኛ ናቸው ይሄንን ቃል የተናገሩት እኔ ታላቅ ዓሊም ናቸው የመጨረሻ ማህየም ሰው ብሎ ማለት ወደ ቤቱ ደርሶ ሳለ መንገዱን የሳተ ተጓዥ ነው የመጨረሻ ማህየም ሰው ብሎ ማለት ነው እና ይሄ ማለት እንግዲህ አንድ ሰው በዚህ hayat ውስጥ በዚህ በአዱንya ህይወት ውስጥ في سيره الى الله عز وجل ودع الله سبحانه وتعالى يتغوازن ያለው وفي سيره الى جنه الله عز وجل ودع الله سبحانه وتعالى جنته يتغوازن በዚህ dunia ላይ ጥሩ ነገራቶችን በመስራት ودع الله سبحانه وتعالى ودع الله سبحانه وتعالى يتقرب ያለ ሊሞት አከባቢ መንገዱን የሳተ ሰው የመጨረሻ ማህየም ሰው ብሎ ማለት እሱ ነው اغبى الناس من ضل في اخر سفره وقد قارب المنزل يميلو ابن القيم رحمه الله يتناغروت قال سلازينا يميداسسو من ياكلنو ودا الله سبحانه وتعالى يتقربنا يالنو ودا الله سبحانه وتعالى ويم دغمو ودا موت يتقربنا يالنو نغيرغن قناتوج يچمرو بميمطو غزي ارميوچاچن يقنسو بميمطو غزي انيا ودا الله سبحانه وتعالى يهلن قربيتا يچمرنا ميمطاو ويس يقنسنا ميمطاو يميلون نغير مايت مشال علبن نبي صلى الله عليه وسلم سراوچ بمچرشا لاين يميتايوت بلوال صحيح بهونه حديث وسط مالتنو عند سو منالبات بوطاتنتو غزي ليل لسجد شلال بوطاتنتو غزي بزو نغراتوچن ليفصم شلال لا الله سبحانه وتعالى دين لسلمنا بلو بزو تغاتوچن لياكناون يشلال نغرغن ودا الله سبحانه وتعالى يهده باللبس ساعات وسط ادميو يقنس باللبس ساعات وسط يي يسو غوغوت يچمرن يالو ويسي يقنسن يالو يميلون نغر ሁላችንም ራሳችንን መጠየቅ ያለብን ጥያቄ ነው ምክንያቱም ወደ ራሳችን አምጥተን ራሳችንን መጠየቅ ያለብን ጥያቄ ስለሆነ ነው ይሄንን እንብለው ማለት ነው ስለዚህ ወደ አላህ Subhanahu Wa Ta'ala በመሄጃ መንገዳችን ውስጥ መንገዳችንን እናነስት መሄጃችንን ወይም ደግሞ ጉዟችንን ደግሞ ማፋጠን መቻል አለብን ያለንን ከዚህ በፊት የነበረን ነሻጣ እየጨመረ ከዚህ በፊት የነበረን ለዒባዳ ያለን ጉጉት እየጨመረ መሄድ አለበት ማለት ነው እንጂ እየቀነሰ እየደከመ የሚመጣ ከሆነ ከመንገዱ ማዘንበላችን ወይም ደግሞ መንገዱን ለቀን ወደ ሌላ መሄዳችን ስለማይቀር ከዚህ ነገር መጠንቀቅ አለብን የሚል ነው ስልክ መስመላለም ሰላም አለይኩም ወራህመቱላሂ ወበረካቱ السلام ورحمة الله وبركاته شخير هتاتشن فوزيا تياكي قطر خلات قطر خلات الشي انا قطر عات قطر خلات انا عرات شي قطر خلات من الال صلاة الاستسقاء امي بالو صلاة الال امي سجدو صحاي ستتامم الال ها ها صحاي ستتامم لا زناب سيطافا حمروها عند بشتنيا يميسجدو يا صلاه عينت نو ما ملس يلوم صلاه استقامت ملس يلوم ملس يلوم مش تياكيو يدغم صلاه الاستسقاء مالت صحاي ستتامم يميسجد يا صلاه عينت لا زناب سيطافا يميسجد صلاه حمروها በሽተኛ የሚሰግድ ሶላት ነው መልስ የለውም አሁን መልስ የለውም ነው ዝናብ ሲጠፋ ዝናብ በጠፋ ሰዓት የሚሰግድ ሶላት ነው የሚል ነው በትክክል ተመለሷል ለህታችን ፎዚያ ጀዛኪላህ ኸይር እሺ ወደ አራተኛው ቁጥር ጥያቄ እንምጣ አራተኛው ቁጥር ጥያቄ ምን ይላል በኸንደቅ ዘመቻ ውስጥ በመዲናና በጥላቶቿ መሃል ጉርጓድ እንዲቆፈር ያመለከቱት ታላቁ ሰሃቢ ማን በመባል ይታወቃሉ
سلمان الفارسي بمبال يتوقعلو بتككل تملسوا على هتاچن فوزيا لا تسافوش كلب انا مسجنا لهم من البات ببروغرامو لاي استعد كالش لا خير جبرتم بدوني عم بخير عم لايك فاتو بروغرام تمستر ماري خاصة تنشاء طرالو هنا تياكم بيتمر صوصو كندا مجمري وبيوم بايني خير خير ان شاء الله ان شاء الله خير جزاك الله خير هاتشنا فوزيا لا تساتفوش كلبنا مسجنا لهم بارك الله فيك ليلى سلك مسمر لاله الو السلام عليكم ورحمه الله وبركاته وعليكم السلام ورحمه الله خير وندم مالبل احمد دبار الله اشي وندم احمد اها تياكي 10 قطر 10 اشي قطر 10 انا 13 አስረኛው ቁጥር ጥያቄ እነዚያ በጉዞ ላይ ይያሉ ዋሻው ተዘግቶባቸው በተግባራቸው ወይም በሰሩት ጥሩ መልካም ስራ አላህ Subhanahu Wa Ta'ala ያዳናቸው ሰዎች ቢያንስ የአንደኛቸውን መልካም ተግባር ጥቀስ። ደጋመልን እነዚያ በጉዞ ላይ ይያሉ ዋሻው ተዘግቶባቸው በተገበሩት ስራቸው አላህ ያዳናቸውን ሰዎች ቢያንስ ያንደኛቸውን ተግባር ተቀስ ይላል የዳነበት ማለት ነው አዎ አማ ዝናው መጫቸው ለአላህ ፍራጅ ብሎ በትክክል ተመለሷል በትክክል ተመለሷል ወንድማችን ጀዛከላህ ኸይር እሺ ወንድም ሱዳን ከሱዳን ወንድም አህመድ ወደ 13ኛው ጥያቄ 13ኛውን ይመረጥከው አይደል እሺ አወደ 13ኛው ጥያቄ እንምጣ 13ኛው ጥያቄ አንድ ሰው ወደ ሽንት ቤት በሚገባ ጊዜ ዚክሩን ማለቱ ግዴታ ነው ወይስ አይደለም ማለት አንድ ሰው ወደ ሽንት ቤት በሚገባ ጊዜ የሚለው ዚክር አለ ያንን ዚክር ማለት ዋጅብ ነው ወይስ ሱና ዋጅብ ነው ዋጅብ ነው ግዴታ ማለት አለበት ነው የምትለው ሱና ነው እንደዛ ብትል ይሻላል በትክክል መልሰሃል ወንድማችን አህመድ ጀዛከላህ ኸይር ለተሳትፎ ከልብና መሰግናለን ምናልባት በፕሮግራሙ ላይ ያለህ አስተያየት ካለ እና ፕሮግራማችሁ በጣም ደስ ይላል አንወዳቸዋለን አንድ አደም ኸይር ጀዛከላህ ጀዛከላህ ኸይር ኢንሻአላህ ሌላ ጊዜ ተያምራለህ ወንድማችን አህመድ ሌላ ስልክ እየጠበቀኝ ነው ከልብ አመሰግናለሁ ሌላ ስልክ መስመላለን ሄሎ ሰላም አለይኩም ወራህመቱላሂ ወበረካቱ ሰላም አለይኩም እህታችን ናይማ ያቄ ቁጥር 11 ቁጥር 11 11 እና 12 እሺ ነብዩ ሰለላሁ ዐለይሂ ወሰለም ሶላት እየሰገዱ ያለ በሶላቱ ውስጥ ማውራት ክልክል መሆኑን ሳይያውቅ ያወራው ሰሃቢ ማን ይባላል በሐዲስ ውስጥ የተገለጸ ነው ያ ሰሃቢ ማን ነው ነው ሃ ዘይድ ኢብኑ ثابት ለሙአውያ ኢብኑ الحكم السلمي حمروها صهيب الرومي ما ملس يلو ግልጽ ነው አለተሃ ዘይድ ኢብኑ ثابት በትክክል አልተመለሰ መህታችን ምናልባት ሌላ ሞከራ መረፋ عمروها بتككل التملسم ثلاثنيا موكرا يفقدم شي ود ليلانياو نمطا ليلانياو ي 12نيا قطر طياقي نو منينال ي عقيده تمهرت الفقه الاكبر بمالت يسيموت عالم ماناچو كارتو تلالاق اماموش مالتنا ابو حنيفه امام الشافعي امام مالك امام احمد كنزي كارتو تلالاق ي فقه علماوچ عقيدا الفقه الاكبر ويمدغمو تلقو فقه بمعنى يتروت ما ناتشو امام الشافعي امام الشافعي من البات بليلا مكرم يساكا كونه تجمي ابو حنيفه امام الشافعي امام مالك امام احمد كنزي امام مالك امام مالك بتككل التملسه مهتاچنا ايما لا تساسفوش كلبنا مسجنال من البات برنامج لا ساتكلش ها አስተያየት ከዱባይ የምትሰራ ፕሮግራም አለ ምን ከዱባይ የምትሰራ ፕሮግራም አለ ቢላል ቲቪ ላይ እሺ እሱ ፕሮግራም ቢላልና በአፍሪካ ቲቪ ብቀለን እዚያ መከታተል የማይችሉት ብዙዎች ሊኖሩ ይችላሉ ቲቪ ላይ አይፎን ዳላ አግኝተው የማይከታተው ብዙ ሰው አለ
ኸይር እሺ። በጣም አስተማሪ ፕሮግራም ስለሆነ እሱ ፕሮግራም ከቻላችሁ በዚህ ላይ ብንቀጥልን እላለሁ። ኢንሻአላህ ሚቻል ከሆነ ወክራለን። ምናልባት ደግሞ ይሄኛው ጥያቄ ያመልስ ሳምንት ሁለቴ ቢሆን ጥሩ ነው። ጀዛኪላህ ኸይር እህታችን ከልብ እናመሰግናለን። እህታችን ነኢማ ጀዛኪላህ ኸይር እንላለን። እሺ ወደ ዝርዝራችን እንዳንመለስ ብትሆንም አለሁ እያለኝ ነው። ሄሎ ሰላም አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። እሺ ወንድም አብዱል ሐፊዝ። አም እህ ጀዛኪላህ መልስ ነበር። እሺ መልስ። እሺ ጠየቀውን ስጠኝ። አላውቅም የት ሆነ ያልተጠየቀውና የተጠየቀው ነው መልሰው። ያልተጠየቀ ብዙ ጥያቄዎች አሉ። ለምሳሌ 14ኛ 15 16 17 እስከ 18 ጥያቄዎች አሉ። 15 እና 16 እሺ። የ15ኛው ቁጥር ጥያቄ ኢማሙ ሩኩዕ ከአፍወን ኢማሙ ከሩኩዕ ከተነሳ በኋላ የመጣ ሰው ምን ማድረግ አለበት የሚል ነው። ኢማሙ ከሩኩዕ ከተነሳ በኋላ ወደ መስጂድ የመጣ ሰው የገባ ሰው ምን ማድረግ አለበት? ከኢማሙ ጋር መስገድ ይችላልና ማለት ነው። ሀ ሩኩዕ አድርጎ መጨረሻ ላይ የመርሳት ወይም ደግሞ ስጁደ ሰሁ ማድረግ አለበት የሚል ነው። ለ ሩኩዕ አድርጎ ኢማሙ ጋር መድረስ አለበት። ሀመሩሃ ኢማሙን በቀጥታ ባለበት ሰዓት ማል ባለበት ሁኔታ በመከተል ወደ ሶላቱ መግባት አለበት። ሁሉም መልስ ሊሆን አይችልም። ሀመሩሃ ኢማሙን በመከተል ወደ ሶላቱ መግባት አለበት የሚል ነው። በትክክል ተመልሷል። ጀዛከላህ ኸይር ወንድማችን አብዱል ሐፊዝ ከልብ እናመሰግናለን። እሺ ወደ 16ኛው እንምጣ። የ16ኛው ቁጥር ጥያቄ ተጅዊድ ነው። ምን ይላል? ከኑን ሳኪና በኋላ ሺን ፊደል ከመጣ ሁክሙ ምንድን ነው የሚሆነው ወይም ምን መሆን አለበት? ኢዝሃር፣ ኢድጋም፣ ኢኽፋ፣ ኢቅላብ። ጀዛከላህ ኸይር ወንድማችን ለተሳትፎ ከልብ እናመሰግናለን። እንሻአላህ ታውቃለህ ወይም ደግሞ የቤት ስራ አድርገህ ምናልባት ሳምንት ልትመልሰው ትችላለህ። እሺ በጣም ጥሩ ነው። ሰዓት አንስራል ነው። ሰዓቱን ቢጨምሩበት ደስ ይላል። እና ደግሞ ያው በዚህም ሰዓት ብዙ ጊዜ እኛ አረብ ሀገር ያለ ነው ይሄ የስራ ወቅት ነው። ከመግሪብ ሰዓቱ ጊዜው ቢቀር አይቻልም። ለምን ይሄ ዛሬ ስራ ስለቀረው ነው እንጂ ብዙ ተልከታት ነው። በጣም ግን የሚፈልገው ፕሮግራም ነበረ ባል መግሪብ ባደል ኢሻ ቢሆን የሚል ነው። ጀዛኩም ኸይር። መልካም መልካም። ጀዛከላህ ኸይር፣ አስተያየትህ ደርሶናል። ኢንሻአላህ ጀዛከላህ ኸይር ወንድማችን አብዱል ሐፊዝ ለተሳትፎ ከልብ እናመሰግናለን። ሌላ ስልክ መስመላለ። ሄሎ ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም አለይኩም ወራህመቱላሂ ወበረካቱ። እሺ እህታችን ቴሌቪዥን በአካባቢ ሻለ ብትቀነሽ ገላጭ ነው። እሺ ስም ማልበል ከዜና። እሺ እሺ ጥያቄዎችን መረጪ። ከዜና መረጪ መረጪ ጥያቄዎችን። ጥያቄ 11 12 እሺ የ11ኛው ጥያቄ ነቢዩ ሰለላሁ ዐለይሂ ወሰለም ሶላት እየሰገዱ እያለ በሶላቱ ውስጥ ማውራት ክልክል መሆኑን ሳያውቅ ያወራው ሰሃባ ማን በመባል ይታወቃል? ሀ ዘይድ ብን ሳቢት፣ ለ ሙዓዊያ ብን ልሐከም ሱለሚ፣ ሀምሩሃ ሱሀይብ። መልስ የለውም። ሀምሩሃ ሱሀይብ በትክክል አልተመለሰም። ምናልባት ሌላ ሙከራ። አቡ አመድ ማሙ አቡ አመድ ማለት ሙዓዊያ ማለት ነው። በሙዓዊያ አይደለም፣ ሙዓዊያ ሙዓዊያ ኢብን አልሐከም አሱለሚ በትክክል ተመልሷል። እህታችን ጀዛኪላህ ኸይር። እሺ ወደ 12ኛው እንምጣ። የዓቂዳን ትምህርት አልፊቅሁ አልአክበር ትልቁ ፊቅህ በማለት የሰየሙት ታላቁ ዓሊም ማን ናቸው? ከአራቱ ታላላቅ ኢማሞች አቡ ሐኒፋ፣ ኢማሙ ሻፊ፣ ኢማሙ ማሊክ፣ ኢማሙ አሕመድ። ኢማሙ አቡ ሐኒፋ ናቸው። በትክክል ተመልሷል። ኢማም አቡ ሐኒፋ
الفقه الأكبر ومالت مصحف صفوال سلاقينا هتاتشن كزينا لا تساتفوش كلبنا مسجنا لن بارك الله فيك أفزاك والله خيرا خير بارك الله فيك جزاك الله خير شي ودا طياقي اوتشاتشن زرزر نمطانا ان شاء الله ودا مقرشا لاي مي يدرسن يالني يمسلنيال لاي يمسلنيال من الوقت سكي عندنا طياقي اوتشن ودا مزرزر نلف ليلنياو يا 8ኛው قطر طياقينا ونت ويس حست يلال مندنا ميلو قالو سماي كمدر بفيت نو يتفطرتشو يلال حست يميل ملاش تسطو نبر بتككلم نو حست يميل نو مكناتوم سماي كمدر بفيت يتفطرتشو مالت سماي كمدر بفيت اند تفطرتش يمياساي نو نغرغن قران اي مرجا مدر كسماي بفيت اند تفطرتشنا كمدر بهالا سماي اند تفطر انا የሚያስቀምጠው አብዛኞቹ ሙፈሲሮች በዚህ ላይ ነው የተጓዙት ማለት ነው ያለው ሐቃይቆች ይሄንን ይመስላሉ ማለት ነው በዚህ ዙሪያ አላህ Subhanahu Wa Ta'ala هو الذي خلق لكم ما في الارض جميعا ثم استوى الى السماء فسواهن سبع سماوات وهو بكل شيء عليم لال በ29ኛው አያ ላይ ይመስለኛል በሱረቱ البقره الله Subhanahu Wa Ta'ala ብሎ ማለት ያ በመድር ውስጥ ያለው ነገር ሁሉ ከነ መድር ማለት ነው ከፈጠረላቸው በኋላ ወደ ሰማይ ያሰበና ወደ ሰማይም በመሄ ወደ ሰማይ አስቦ ሰማይንም የፈጠረ አምላክ ነው ይላል ፈሰዋሁነ ሰብዐ ሰማዋቲን ሰማያቶችንም ደግሞ ሰባት ሰማያት አደረገ ይላል ይሄ አያ እንግዲህ በግልጽ ምድር ከሰማይ በፊት እንደ ተፈጠረች ነው የሚያሳየው ይሄ ነታው ይሄ ነው የሚመስለው ማለት ነው ስለዚህ ጥያቄው ሐሰት ነው የሚል ነው መላሽ ሊሆንለት የሚችልም ሰማይ ከምድር በፊት አልተፈጠረችም ምድር ነው ከሰማይ በፊት የተፈጠረው ማለት ነው ሌላው ደግሞ የጸነኛው ቁጥር ጥያቄ ጆሮ ማበስ ከውዱ ተግባራቶች አንዱ ነው ለጆሮአችን ማበስ ማለት ነው ጆሮአችንን ለማበስ እንደ አዲስ ውሃ መውሰድ ያስፈልጋል ወይስ በከራሳችን በተረፈ ውሃ ነው ወይም ከጸጉራችን በተረፈ ውሃ ነው የምናብሰው የሚል ነው በትክክል ተመለሷል እንደገና አዲስ ውሃን ማምጣት አያስፈልግም ከነብዩ ሰለላሁ ዐለይሂ ወሰለም የተወሩ የውዱ ተግባራቶች ብዙ ሰሃባዎች አውርተዋል ሁላቸውም በአጠቃላይ እንዳስቀመጡት እነዚህ ያስቀመጡት ተላላቅ ሰሃባዎች ናቸው የነብዩ ሰለላሁ ዐለይሂ ወሰለም የውዱ አይነትን በትክክል የተከታተሉ ተላላቅ ሰሃባዎች ናቸው علي بن ابي طالب عبد الله بن زيد بن العاص ان عثمان بن عفان ليلوچم صحابهوش معناتنا بزغبولن مسرات نبي صلى الله عليه وسلم جوراچون بميابسو غزي ويم حتى صغوراچون اندابسو نو يتناغروت معناتنا لذا اديسن وها ايوسدو بنبره بمالت كنزي تلالق صحابهوش يتناغروت قالو ان لجوراچو مابس سيبال اديسن مها وها الوسدو موسدم اسفلاغا يدلم سنناو ከጸጉራችን ጸጉራችንን ካበዘን በኋላ በዛ ወርጠበት ጆራችንም ደግሞ ማበስ አለብን ማለት ነው ይሄንኛውም በትክክል ተመለሷል ሌላው ደግሞ መሄዱ ግዴታ የሚሆነው የሰርግ ጥሪ ማማላት ካለበት መስፈርት ይላል ሃ ነሙንከር ወይም ደግሞ የተጠሉ ነገራቶች በሰርጉ ቦታ አለመከናወን አንድ ሸርጥ ነው ሌላው ደግሞ ጠሪው የሐራም ገንዘብ ባለቤት አለመሆን ይሄኛውም ደግሞ ሸርጥ ነው ሐመሩሃ ሁሉም መልስ ሊሆን አይችልም የሚል ነው ይሄ እንግዲህ በትክክል ተመለሷል እነዚህ ሁለቶቹ ሸርጦቹ ይታያሉ ይሄ በ ውስጥ የተመለሰ ነው ሃና ለመልስ ይሆናሉ የሚል ነው በትክክል ተመለሰዋል ሙንከር ያለበት ሰርግ ሐራም የሆኑ ነገራቶች የሚፈጸምበትን ሰርግ አንድ ሰው መሄዱ ግዴታ ሳይሆን ሐራም ነው የሚሆነበት ወደዛ ነገር ራሱ መሄድ አይችልም አይፈቀደለትም ምናልባት ያንን ሙንከር አስቆማለሁ የሚል ኃይል ካለው ወይም የሚል ሐሳብ ካለው ማስቆም የሚችል ከሆነ እዛ ሄዶ ያንን ሙንከር ዳዕዋ አድርጎላቸው ወይም ደግሞ እዛ ቦታ በመድረሱ ብቻ ያ ነገር ማይከናወን ከሆነ መሄዱ በላጭ ነው የሚሆነለት ሌላው ደግሞ የሚጠራው ሰውዬ ሐራም ነገር የሚበላ መሆን የለበትም በእስልምና ውስጥ ሐራም ነገር መብላት በጣም የተከለከለ ነው ሐራም የሆኑ ነገራቶች ብዙ ነገራቶች አሉ ሐራም የሆኑ የተከለከሉ የገንዘብ አይነቶች ብዙ አሉ አንድ ሰው ያጭበረበረ ሊሆን ይችላል በወለን መልክ ሊሆን ይችላል በተለያዩ ነገራቶች እስልምና የከለከላቸው የገንዘብ መሰብሰቢያ ዘዴዎች አሉ በእነዛ አይነት ዘዴዎችን የሚጠቀም ከሆነ ያንንም ሰው ጥሪውን ማክበር ሐራም ነው የሚሆነው አያስፈልግም ሐራምን መብላት አይቻለምና ማለት ነው كله
النبي صلى الله عليه وسلم اندالوت مالتنا كل جسم نبت من سحت فالنار اولى بها بلوا النبي صلى الله عليه وسلم كحرام نجر يبقلا كحرام نجر يبقلا اكل مالتنا اسات لسو بلاچو نچ لسو تغبيو نچ بلوا النبي صلى الله عليه وسلم نا اكلاتشنن ود اسات مكتت مشال ود اسات مكتت يلبنم كحرام نجراتوچ مقطب مشال علبن يميلو غدي هودنا يتكبر ራቹ ተመልካቾቻችን ብዙ ያልተዘረዘሩ ጥያቄዎች አሉ። ነገር ግን አሁንም ከሰዓቱ አንጻር ከዚህ የበለጠ ለመዘርዘር አልቻለም። ኢንሻአላህ የሚመጣው ሳምንት ያላህ Subhanahu Wa Ta'ala ፍቃድ ከሆነ ዛሬ የተጠየቀውንም የቀረነንም ኢንሻአላህ ለመዘርዘር ጥረት እናደርጋለን። ለተሳትፏችሁ ከልብ እናመሰግናለን። አብዛኞቻችሁ ደውላችሁ አስተያየት በመስጠታችሁም ከልብ እናመሰግናለን። አላህ Subhanahu Wa Ta'ala ሽቶልን ሳምንት እስከምንገናኝ ድረስ በሰላም ቆዩልን። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.